ገና ሳይሆን እንዴ? ገና አንገቴ ላይ ሳይገባ ይኸው ኑሩ ሲዩ ይኸው ይኸው ኤል አለው ይኸውና ይኸው ይኸው። እኔ እኮ በየተንቢ ላሰራልሽ ነበረ ግን አልሰራም። አንሰራም አልኩት። የተንቢ እንደዚህ ምን ራፐር ነኝ እንዴ? ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ። ዛሬ ይዤላችሁ የመጣሁት ደስ የሚል ቪዲዮ ነው። አብረን እናየዋለን። እኔም አላየሁትም ለማለት ቢከብድም አይቼዋለሁ። እሱ ምንድነው ለምለምና የተንቢ ተገናኙ። በጣም ደስ የሚል ጊዜ ሲያሳልፉ ነበረ። እኔ እንጃ ደስ ብሎኛል። ስንቶቻችን ነው ተጣሉ ብለን ስናሽቃብጥ የነበረን? አሁን ላይ እስኪ ምን ይውጠን እንደሆነ አላውቅም። ደስ የሚል ነገር ነው። ቪዲዮ በጣም ስለተመቸኝ በጣም ስለወደድኩትኝ፣ እስኪ ያላያችሁት ካላችሁ ደግሞ እስኪ ይዤላችሁ መጥቻለሁ። ቪዲዮውን አብረን እናያለን፣ አብረን እንስቃለን። በመጀመሪያ ወላሂ ለሚል አመሰግንሽ እወዳለሁ። አፉ ለመጀመሪያ ጊዜ ፍንድቅድቅ ብላ ስትስቅ ለመጀመሪያ ጊዜ ዩቲዩብ ከጀመርኩኝ ካወቅኳ ጊዜ ጀምሮ እንደዛ ስስቅ አይቼ አላውቅም። በጣም ደስ የሚል ጊዜ ነበር ያሳለፋችሁ። ስትስቁ ስትጫወቱ ነበር። ታስቀናላችሁ ግን ምነው መሀላችሁ በነበርን እያልኩ ነበረ። ብቻ ግን ደስ ይላል። በሶሻል ሚዲያ የምናውቀውን ሰው በአካል ስናገኘው በጣም ደስ የሚል ስሜት አለው እና ደስ የሚል ጊዜ ነው ያሳለፉት። እስኪ ቪዲዮ አብረን እናየዋለን ውድ ጓደኞቼ። ነገር ግን ላይክ ማድረጋችሁን አትርሱ። ከቻላችሁ ሼር አድርጉ። በአላ ሴቶች ግን አትሳደቡ። እኔን ከምታዩ የኔን ሌላ ነገሬን ከምታዩ በአላ ቪዲዮውን እዩ፣ ተማሩበት፣ ወይም ተደሰቱበት፣ ተዝናኑበት፣ ተጮቱበት። አትስደቡኝ፣ ይሄ ነው የምላችሁ። ግን ሴቶች ወንድ አይሰደብም። ሴቶች ናችሁ ተሳዳቢ የምትሳደቡ ሴቶች፣ አትስደቡኝ፣ እንደው አትስደቡኝ። ይሄ ልለምናችሁ፣ ወላሂ ሰለቸኝ ስድብ። አላኩል ያህል እስኪ ቪዲዮውን አብረን እናየዋለን። መልካም ጊዜ ውድ ቤተሰቦቼ። እስኪ ፋሲካዬ፣ ቅድም የሆነ ስጦታ አምጥተሽልኛል። በነገራችሁ ላይ ነው ያንን አበባ ዋንጫው ፍሪጅ ላይ ንብረት ትንሽ የማይታይም ይኸው የሚታየው ወደዚህ እንጂ ወደዛ ፓርት አይደለም። እዛች ጋር አራ ጋራ እንዴ ያዙ በተቲ ወአት በኪሴ ተበለለ። ያው ሰጣኛለች፣ ግን ደግሞ ላይፍ ላይ ሆነን ተመልካቾች ፊት ይሁን ምናምን በማለት ያው ከእንደገና ተስጣኝ። መጀመሪያ ስትገባ እኔ ነኝ በአንድ ቁጥር ሮጭ የተቀበልኳት። እንዴ ያጂ አሁን ስጪ ለኔ። ቴንክ ዩ ሶ ማች። አይ ለሚ ዋው አይነፋም፣ ግን እንደ ቅድሙ አይደለም። ቪዲዮ ነበረ እኮ ቅድም ደስ ይል ነበር። እግዚአብሔር ሙዱ ጠፋ። እናንተ እሺ ከታችሁ አይሄ እኔ እሺ። ዋው በጣም ነው የማመሰግነው። ቅድም ነበረ እናንተ ስጦታ ተሰጥቷችሁ ምናምን ድጋሚ ተወስዶ ሲሰጣችሁ ለካ አይመጣም እንትኑ ቅድም የሌለ ነበር ደስ የሚለው። ለማንኛውም የፋሲካ ስጦታ ምንድን ነው? እስኪ ምንድን ነው? ወርቅ ነው? የአንገት ብር ነው? የአንገት ወርቅ ነው? የጣት ብር ነው? የጣት ወርቅ ነው? የጆሮ ነው? ዋይ ያንተ ደግሞ ቀስ በል ለመከፈት ሩጫው ምንድን ነው ይሄ? አውቋ ያንቺ የሰጠችኝ እኔ ምንድን ነው የምሰጠች ስጦታ ምንድን ነው? እስኩቲ ተናገሪ መድዬ። እኔም ባለፈ አዲስ አበባ ሄጄ ማለት ነው አንዷ ልጅ የጣት ወርቅ ነው የሰጠችኝ እና መኪና ውስጥ ሆኜ ማሰብ ጀመርኩኝ። እንዴ ሰው ልትመልስለት ነው ብድር በብድር የሆነ ነገር አሁን አንቺ የሆነ እሺ አገባሽ ይባል ወይንም ቀለበት የሆነ ፕሮግራም አለ አንቺ ቤት ባዶ እጄ ዙጥ ዙጥ በል ምንድን ነው የምትይው? እኔ አልፈልግም። ቃል ግቢ። እኔ አልፈልግም። ስሜን አታጠፊ። እስኪ መድዬ ስራ አግዛለሁ መጥቼ ድግስ ካለ እንዲሁም እንደነጌ ድግስ ከሆነ ዛሬ ነው መጥቼ መሰራው። ችግር የለውም። ስጦታ አልፈልግም።
እኔ ማንንም ስጦታ ሊሰጠኝ አትልኝ። እሺ እኔ ችግር የለውም። ያ ሰምታችኋል። ስም ማጥፋት የለም። አሁን ይሄ ምንድን ነው? ምን እያሉት ነው? እስቲ ፋሲካ ነፃነት ልታ እህት ማማች ናቸው ወይ? ራው ማርታ የምትባል ያለች ነፃነት፣ ኤፍሬም፣ ሚሊዮን፣ ቡርኬ ሶስት ወንድሞች አሉኝ። በቃ አጠቃላይ ሶስት ሴት ሶስት ወንድ ነን። እያየን እንጨምራለን እያየን እንጨምራ በቃ እኛም እስቲ ይባርክ ያለ ነው የምንባርክ። ያ ሲበዛ ዋጋ የለውም እባክሽ። አረቅ የለም ስጦታ ይከፈት ይከፈት እኮ ግን ምንድን ነው ያሉት? አንቺ ተቀማይቶች አታነብም? ያው ገምቷል። አብዛኞቹ ግምት ለምለም እንደ አንቺም አንቺም ስጦታ ስጫት። እኔ አልፈልግም። ልጅቷን አታስደንግጧት። ውሰጂ አልፈልግም። ልጅ አታስደንግጧት። እንድትከፍትላችሁ ከፈለጋችሁ ይከፈት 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 ይከፈት። ቴንክ ዩ ሶ ማች። የሚገርመው ነገር ግን አልነበረኝም። ታውቂያለሽ የጆሮ ነው እያሉ ነው አብዛኞቹ። የእውነት ኧረ የእውነት እኔ ወጥ እንጂ እኮ እዛም ሲጀምር ሳውዲ ሳውዲ ራሱ የለም። አውሽ የገጠሯ የሚገርማችሁ ነገር ማይኮ የለኝም መድኃኒዓለምን እና ግን በቃ ደስ አለኝ። ሁሌ አስባለሁ አያለሁ እኮ ተደርድሮ በየቦታው ግን በቃ ብዙ ፍላጎት የለኝም ለመግዛት። እኔ ሞዶ ቀዩ ነው እ ኦኬ ለማንኛውም አንቺ ክፈች ውስጥ ያንተ ሰው ሰው እኮ ነው የሚከፍተው ነው ይሄ ይመስላል። የአንገት ብር ነው። ኤል ጽሑፍ አለው እና በጣም ነው ማለት የአንገት ብር አልነበረኝም። እኔ ወርቅ አለኝ ነፋለ ግን ብር አልገዛም። ለምን አስባለሁ እኮ እና ደግሞ እንዲህ ልጃገረዶች አንገታቸው ላይ ሳየው ደስ ይለኛል። የሆነ ዋ በኖራ ይላለው ግን አልገዛም። ምንድን ነው ግን ችግር? ወርቅ አድርገሽ ክርስቶስ ይሄ ይታይ አይደል? ከመጣሁ እዚህ ሀገር አድርጌ አውቃለሁ። አንገትሽ ነው የሚቆርጡልሽ እኮ እናንተ። እኔ ግን አንድ ነገር ልንገራችሁ እንዳትሸወዱ፣ እንደኔ ማለት ነው። በነገራችን ነው አትግዙ እያልኩ አይደለም፣ ግዙ፣ ወርቅ ግዙ። ሻግቶ አይጣል። ብትቸገሩ ትሸጡታላችሁ፣ የሆነ ነገር ብትፈልጉ ትሸጡታላችሁ። ወርቅ ብር ነው፣ በቃ ብር እንደማስቀመጥ ነው። ግን ኢትዮጵያ መጥቼ ወርቅ አድርጌ እሄዳለሁ። አንገታችሁ ነው የሚበጥሱላችሁ። አንገትሽ ነው ያረጉታል። ከዛ አንቺ ስትይ እቺ ብቻ እንጥጥለ እሄዳለሁ። አንቺ እኮ ሙሽም ኑሪም አይታወቅም። ጨለማ ነው በየስርቻው፣ መብራት የለ ምን የለ። እና አደራችሁ ወርቅ አድርጋችሁ እንዳትወጡ ጓደኞቼ። ግን አትግዙ እያልኳችሁም አይደለም፣ ግዙ፣ አስቀምጡት። እዚህ ካዝና ባንክ ይቀመጣል። ብር እኮ አለኝ እሱ ያው አይ የተለመደ ስለሆነ ምንም አይደለም። ያ ብር ነው እሱ ተሰላፊ ቴንክ ዩ። በጣም የሚያምር ብር ነው። አላሳዩትም በደምብ። ይኸው አይንናስ ገና ሳይሆን እንደ ገና አንገቴ ላይ ሳይገባ ይኸው ኑሩት። ይኸው ይኸው ኤል አለው። ይኸውና ይኸው ይኸው እኔ እኮ በየተን ብላ ሰራልሽ ነበረ ግን አልሰራም አልሰራም።
የተንቢ እንደዚህ ምን ራፐር ነኝ እንዴ? ስማጥልጥይ ነው። እቺ ተመችታኛለች። እቺ ኤል ተመችታኛለች። ፊደልስ ነው ደስት? አዎ ፊደሏን ነው ከወደድኳት። ኖ ተመችቶኛል። የተንቢ ካሰራሽልኝ እንትን ቲሸርቶች ምናምን እየነገርኩሽ ነው። ገባሽ? ኢንሻአላ ለኔ አንቺ እቺ ልጅ እኔን ራሱ ትጀነጅነኛለች። በይ ልጅ አይደለም ዩቲዩበር ነው። ኑሩት ወንድ ነው። እኔ አጋልጣለሁ። ኑሩት ይው አይሰርል። በቃ ተይው። አፉ ብለናል። እሺ ሌላ ቦታ ይተካ። ቦታው ይተካ። አበባው ስወደዳችሁት? አበባው በጣም ነው የተመቸኝ። ኦ በጣም ደስ ይላል። ይወተማ ዜድ የቡታጅራ የህዝብ ልጅ በምን ደወልሽም? በዋትስአፕ ልጅ ሁለት ሺህ ሰው አለ። ለአበባው ላይክ አድርጉ። 2000 ሰው አለ። ላይክ የለም። አሁን ምርጥ ጥያቄ ልጠይቀሽ። አይ በቃንም እንዴ፣ መናገር የምፈልገው ነገር ብዙ ነገር አለ። እዚህ መናገር እንደ ነፃነት አፋፌን እንዳትይ። እኔ አልደስ እኮ አበባው ያምራል። ተነሳ ወይ አራይ ፍኛ ብቻ መውደቅ ጀመረ። አበባው ያምራል። አመሰግናለሁ። ለአበባው 800 ላይክ ተደርሶልኛል። ለአንገቱ ብር ደግሞ 1000 ላይክ ሙሉትና ወደ ለሷ ያመጣው ጥያቄዎች አሉ። ልጠይቃት። ያምራል። በጣም አመሰግናለሁ። እኔ ግምት ስጦታ አዘጋጅቼ ይሻለሁ። ምን እንደሆነ ታውቂያለሽ? ስጦታ ስታገቢ ቤትሽ ይዘሽ ሂጂ። ወደዳችሁት? ከእናቴ ቤት እቃ ይዤ አልወጣም። እናቴ ቤት ሆኜ የተሰጠኝ ነው። በእርግጥ ግን ከእናቴ ቤት አንዳችም ንኬል ይዤ እኔ ጨምራለሁ እንጂ እኔ ይዤ አልወጣም ከእናቴ ቤት። ይሄ በጉራጌ ደም እንትን ነው፣ አስፈላጊ አይደለም። የሰርግ ቀን ግን የሚሰጥ ስጦታ አለ ለሙሽራ። ያ ለቤትሽ ነው፣ ለቤት መውጫ ምናምን ይባላል፣ ጎጆ መውጫ እንጂ ሽመኛ ይጠፎ። አረ ዋ በምቤት አትንቀር። ጠቦጪ ሜወጪ እንቁስ ሲብሩ ራሳ ወጣበቅኩ ምትወሩ እጅና እግር ፋሲካ ናት የሰጠችኝ አበባ የአንገት ብር ምንድነው? ኮፊ በጣም ነው የሚያስጠላ። አፌን አመረረብኝ። ምነው 700 ላይክ ቁጭ አለ? እስኪ አረ ምን ሆናችሁ ነው ግን? ወይኔ 1000 ላይክ ሙሉ ቢያንስ 1000 እንኳን አጭ አምሮብናል። ሁለታችንም ቀይ አድርጎናል። ደስ ብሎኛል አንድ ላይ ስላየኋቸው። ምን ተሰማሽ ፋሲካ አንድ ላይ ስለሆነ? ደስ ብሎኛል። ደስ ብሎሻል? thank you so much። ሌላ ደግሞ ምን አላማ እናቅዳለሽ? አሁን ከስደት ኢትዮጵያ መጥተሻል፣ ቡታጅራ እየኖርሽ ነው። ምን አላማ እናቅዳለሽ? ምን ለመስራት ነው? በዩቲዩብ ለመስራት ለመቀጠል ነው ወይስ ዩቲዩብም ሆኖ ጎን ለጎን ሌላ ስራ ለመስራት እያሰብሽ ነው? ሌላ ስራ ልጀምር ነው። ስንት ብር አለሽ?
ብር ስንት አለሽ? ግን ማርያም አትዋሽኝ፣ ስንት ብር አለሽ? መታፈጫለሽ። 100 ሺህ ብር አለኝ። አይበቃኝ? አይበቃኝ? 100 ሺህ በቂ ነው። 100 ሺህ እንዲሁም 97 ሺህ ምናምን አካውንቴ ላይ አለ። ቆይ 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 97 ሺህ ማለት 970 ሺህ ብር ማለት ነው አይደል? እኔ ልኩራብሽ። እኔ እግዚአብሔርን ገንዘብ አለኝ የሚል ሰው በጣም ነው የምኮራበት። መድኃኔዓለምን በቃ ጎበዝ አንበሳ ስለሰራ ነው ያገኘው። ይሄ ሰርቆ ለምኖ ዱርዬ ሆኖ አይደለም፣ በቃ ጀግና አንበሳ ስለሆነ ስለሰራ ነው። እና እኔ ይናል ብር አለኝ ሲል በቃ የልፋቱን ዋጋው ሲነግረኝ ማለት ነው አንበሳ ነው የምለው። የሆነ ኩራት ኩራት ይሰማኛል። ይሄ ልቅምቃሚ 100 ሺህ ምናምን 100 ሺህ በቂ ነው ለኔ። 100 ሺህ በቃ ኦ አንቺ ቆርቆሮ የማይገዛ እኮ 100 ሺህ ነው ያለኝ። 100 ሺህ ብር ነው ስራ ጀምረኛል። ምን ስራ ለምሳሌ 100 ሺህ ብር ጉሊት? እስኪ 100 ሺህ ስንት ምን ያስጀምራል? ጉሊት ያስጀምራል። ያለኝ 100 ሺህ ብር ነው። ኧረ 100 ሺህ ብር ነው በቃ ዩቲዩብ ላይ አጣጥመሽ ስሪ። ምክንያቱም 100 ሺህ አይሞላም። ተሳስቶ ነው 97 ሺህ ታይ እናቴ። ምን ምንሽ ብርሽ የታክሱ እስከዛ ላይ ሰራሽበት። መዳሞች በግራ እጃቸው ሲሰጡሽ በቀኝ እጃቸው ሲሰጡሽ በግራ እጃቸው የሆነበት ነው የሚደርሰው። ነው እንደዛ ነው ይባላል። አንቺም እንደ ሌሎቹ ሲቲ ማክስ እና ሞል ነበር የምትሮጪው። አንድ ቀን ወጥቼ አላውቅም። መንገድ ላይ ሲቲ ማክስ ነው። አረ እባክሽ እኔ አላየሁሽም። እኔ ሲጀመር ደሞዝ የሚከፈለኝ በኤቲኤም ነው። ወሬ ሲሞላ በኤቲኤም ነው የምስበው። ሁሉስ አይከፍልኝም። በየወሩ ሙሉ ወጣለሁ። በየወሩ ሙሉ ወጥቼ አጠፋው ከተባለ ምናልባት 50 ድርሃም ላጠፋ እችላለሁ። እሱም ካርፎር ከገባው ምንድን ነው ካርፎር? ካርፎር ልብስ ጫማ ምናምን ተገባ። ስንት ብር? አቡ 50 ነው የምትሉት እናንተ? አቡ 50 ሀቢቤ፣ አቡ 50 ይህ ሻርብ እኮ አቡ 50 ነው። መድየንም ውድ ቤተሰቦቼ፣ እውነት ለመናገር ላይቭ ላይ ሆኖ የነበረ ሰዓት በጣም ፈታ ስል የነበረበት ቪዲዮ ነው። ፈታ ያደርጋል። ሙሉ ቪዲዮ ብታዩት በጣም ነው የምስቁት። ደስ ሲል ነበረ ያላቸው ቀረቤታ ያላቸው ግንኙነት እንደዚህ ተቀራርቦ ስላየኋቸው። በሚዲያ ስንት ስንናፈስ አልነበረ? አናፍሰን አናፍሰን እነሱ በሰላም እንደዚህ እጅና ጓንቱ ነው ሳያቸው፣ አንድ ላይ ሳያቸው በጣም ደስ ብሎኛል። ወላሂ ለአዚም ምን ከምገልጽላችሁ በላይ ነው ደስ ያለኝ። እርግጠኛ ነኝ ብዙዎቻችሁ ደስ ይላችኋል። የሰው ደስታ የሚያስደስታችሁ፣ የሰው መከፋት የሚያስከፋችሁ፣ ወይም ሰው ክፍተት ሲፈጠር የምትደሰቱ ከሆናችሁ ሜቢ ልትደሰቱ አትችሉም። ነገር ግን የሰው ደስታ የሚያስደስታችሁ ካላችሁ ግን በጣም ደስ ይል ነበረ ይል ነበረ። ለማንኛውም አፉም እንግዲህ ጉሊት ስራ ልጭ 100 ሺህ ብር ጉሊት ስራ ነው የሚያስጀምረው እያለች ነበር ለሙ። በነገራችን ላይ ለማሁንም ጠንካራ ነች። ገንዘብ ላይ ያላት ነገር ጎበዝ ናት። በእርግጥ ማንም ሰው ሰርቶ ገንዘብ ሲያገኝ ገንዘብ ሲኖር ነው ሁሉም ሰው ሊወደን የሚችለው፣ ያይታወቀ ነገር ነው። እና ደስ የሚል ቆይታ ነበረ። ስለተገናኛችሁ በጣም ደስ ብሎኛል። ፈገግ አድርጋችሁኛል። ፈገግታ ሱና ነው። ሁላችሁም ፈገግ በሉ ብዬ አስባለሁ። እስኪ ግን በዓል ላይ የሰው ደስታ ብቻ የሚያስደስታችሁ ላይክ አድርጉ። ፈታ ያላችሁም ላይክ አድርጉ። የወደዳችሁትም ላይክ አድርጉ። ሴቶች ደግሞ አትንጣጡ፣ አትሳደቡ። እከሌ እኔ ላይ የምትቀንሱት የምትጨምሩት ምንም ነገር የለም። እኔን አታውቁኝም። በዓል ላይ ሆንባችሁ እኔ ሴት መሆኔ ሁላ እየጠላሁት ነው። አሁንማ በተሳዳቢዎች የደረሰ ሰው በማያገባው ገብቶ ሲያቦካ ደስ አይልም። የኔ የምሰራውን ስራ ንቀፉኝ እንጂ እኔ የምለብሰው እኔ ድሪቶ ለብሼ ብመጣ እኔ አይደለም ሜካፕ የማልጠቀመው ሴትዮ ሜካፕ ተጠቅሜ ብመጣ እንትን የሚል ነገር የለም። ላይ ቫዚ ነው የምቀባው፣ ሌላ ነገር እኮ አልቀባም። እናንተ ግን ለምንድምታ ቫዚ ነው የምቀባው፣ ወላሂ ሌላ ምንም የምቀባው ነገር የለም። ሜካፕ ተጠቢ አትጠቀሚ ብዙ ጊዜ የምትሉት ነገር ነው። ኩርና እንትን ነው ቫዚ ነው የምቀባው፣ ሌላ ምንም የምቀባው ነገር የለም። ምክንያቱም ከንፈሬ ስለሚደርቅ ነው። ሌላ የምጠቀመው ነገር ግን ወላሂ ለአዚም የለም። እሺ ይሄ እንድታውቁ ፈልጋለሁ። እንግዲህ ካልሆነ እኔ ለእናንተ ብዬ ሌላ ነገር ምን ላድርግ? ይሄን ብትነግሩ ደስ ይለኛል። አብዛኞቹ ተሳዳቢዎች ሴቶች ናችሁ፣ ፈትዋ ሰጪዎች ሴቶች ናችሁ። እኔ ለምን እንደሆነ አላውቅም፣ ለምን እንደምጠሩኝ አላውቅም። እኔ እዚህ ጋር
ወንድ ወይም ባል ፈልጌ አይደለም የምመጣው እባካችሁ። እና ፈተና ምናምን አትበሉ። ራስ አንድ ሰው ካሳመነ እኔ እንደህታችሁ ነኝ። እኔ በጣም እንደህታችሁ ነኝ። ለሁላችሁም ለሴቱም ለወንዱም መታችሁ ነኝ። እና ሌላ ነገር በአለ ፊል አታድርጉ። ይሄ ነው ማለት የምፈልገው። ሌላ እንግዲህ ከዚህ በፊት ፊቴን ታጥቤ ነበር፣ ዛሬ መታጠብ አልችልም። ታጠቢ ካላችሁ ችግር የለውም እታጠባለሁ። እኔ ምንም የሚጎዳኝ ነገር ስለሌለ ማለት ነው። አለኩል ያህል ፈታ ዘና በሩ ቪዲዮ ነው ረዘም ያደረኩት፣ ትንሽ ፈታ እንድትሉ ፈልጌ ነው። ወዳችኋለሁ፣ በጣም በጣም ነው የምወዳችሁ። በዛው ልክ የምትወዱኝ የምታከብሩኝ ውድ ቤተሰቦች አላችሁ፣ የምጠሉኝ እንዳላችሁ ሁሉ እናንተንም እጅግ በጣም አብዝቼ አመሰግናለሁ። የምጠሉኝንም እወዳችኋለሁ። እኔ ወላሂ ጠላ ሁላችሁንም ነው የምወዳችሁ፣ የምትጠሉኝንም ጭምር። ይሄ ቪዲዮ ላይክ አድርጉ፣ ሼር አድርጉ። እናንተም ደግሞ የምትወዱትን ሶሻል ሚዲያ የምታውቁትን ሰው ተገናኝታችሁ እንደዚህ ለመገናኘት ያብቃችሁ፣ አገራችሁ ለመግባት ያብቃችሁ። አሚን በሉ። ምርቃት አረኩታ፣ ቪዲዮን እያስረዘምኩት ነው፣ ግን ወላሂ ወዳችኋለሁ። ለኩልካል ይሄ ነው ማለት የምፈልገው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ላይክ ሼር ኮሜንት አድርጉልኝ። ኮሜንት ላይ ዛሬም ከሞለጫችሁ ብሎክ ነው ማረጋችሁ፣ ግን አትስደቡኝ። ወላሂ ስድብ ጠላው ሰዎች አትስደቡኝ። ሌላ ምንም አላችሁ አትስደቡኝ። ወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ በአዲስ ቪዲዮ እስከምንገናኝ ሰላም ጤና አብዝቼ ለመኘውላችሁ ባይ